ሃይ ቤቲ ነኝ። ዛሬ ደግሞ የምንቀጥለው ሜተድስ ቱ ዲስክራይብ ሴትስ ነው። እንግዲህ ስለ ሴት ጀምረናል። ምንድነው ሴት የሚለውን ለብቻው በአጭር ቪዲዮ አድርጌላችኋለሁ። አሁን ደግሞ እንዴት አድርገን ነው ሴትስን ዲስክራይብ የምናደርገው የሚለውን አሳጥሬ ሰመራይዝ አደርግላችኋለሁ። ሜተድስ ቱ ዲስክራይብ ሴትስ የሚለው ላይ ምንድነው ያለን? ሶስት ሜተዶች አሉን። ቨርባል ሜተድ አለልን፣ ሊስቲንግ ሜተድ አለ፣ ሴት ቢልደር ሜተድ አለ እና ሶስቱም አላማቸው አንድ ነው። ዋናው ሴትስን ዲስክራይብ ለማድረግ ነው። እኛ ግን ሶስቱንም ማወቅ ይኖርብናል። ከዛ እንደ ጥያቄው ሁኔታ በቨርባል ከተባለን በቨርባል እንገልጻለን፣ ሊስቲንግ ሜተድ ጻፉ ከተባለን በሊስቲንግ፣ በሴት ቢልደርም ከተባለን በሴት ቢልደር ማስቀመጥ እንችላለን። ቨርባል ሜተድ ማለት ምንድነው? አንድን ሴት በቃላት መግለጽ ማለት ነው። በቃ ባጭሩ በቃላት እንደዚህ the set of natural numbers between 1 and 10 the set of negative integers the set of factors እያለን እንደዚህ በቃላት መግለጽ ማለት ነው። እና አሁን እዚህ ጋር የምታዩት ሪፒቲሽን አለ አይደለ? the set of the set of the set of የሚለው በጣም ድግግሞሽ ሆነ አይደለ? አሁን እዚህ በቨርባል ሜተድ ላይ ሌላ ኦፕሽን ምን አለ? ሴት ኦፍ ከምንል የሴት ኦፍ ፋንታ እንደዚህ ማድረግም እንችላለን። እንዲህ ሁለቱ ላይ ቅንፍ በማድረግ ይሄን በማድረግ ሴት ኦፍ ማስቀረት እንችላለን። አሁን ይሄኛውም አንድ አይነት ነው። አሁን ሴት ኦፍ ናቹራል ነምበርስ ቢትዊን 1 and 10 ብለን ማስቀመጥ እንችላለን። ወይም ደግሞ ይሄን ሴት ኦፍ የሚለውን ካንስል አድርገን ትተን በዚህ በከርሊ ብሬስ ከተን እንደዚህ ከርሊ ብሬስ ውስጥ ናቹራል ነምበርስ ቢትዊን 1 and 10 ብለን ማስቀመጥ እንችላለን። ሌሎቹንም እንደዛው። ይሄ ማለት the set of እንደማለት ነው። ኦፍ ማለት ነው ማለት። ሁለተኛው ሜተድ ደግሞ the listing method ነው። the listing method ደግሞ ምንድነው? በቃላት መግለጽ ሳይሆን ራሱ በመዘርዘር ለማድረግ ማለት ነው። ስለዚህ የመጀመሪያውን the set of natural number between 1 and 10 ከምንል ራሳችን ስም ሰጥተነው መጀመሪያ ስም እንሰጠዋለን። ኤን ኮመን ስለሆነ ነው የምንጠቀመው እንጂ የተለያየ ፊደል መሆን ይችላል። 2 3 አድርገን መግለጽ እስከ መጨረሻው መዘርዘር እንችላለን። ከፈለግን ደግሞ እንደዚህ 10 ብለን ማስቀመጥ እንችላለን። the set of natural numbers between 1 and 10 ብለንም እንደዚህ ማስቀመጥ እንችላለን። እንዲሁም ሌላኛውንም the set of non-negative integers ስንባልም ደግሞ የኢንቲጀሩን 0 ያው non-negative ነው፣ 1ም non-negative ነው። 2 አድርገን እንዲህም ዶት ዶት አድርገን ኢንቲጀራችንን መግለጽ እንችላለን ማለት ነው። ፋክተርስ ኦፍ 72ን ብንባል እንደዚህ በባይነሪ ትሪ ብራንች አድርገን እንደዚህ ብሬክ ዳውን ካደረግን በኋላ 72 የሚሰጡን ቁጥሮች ማወቅ በጣም ቀላል ነው ማለት ነው። አሁን እንደዚህ አይተን ራሱ አንድ ጊዜ 72 ነው ብለን አንደኛ መያዝ እንችላለን። አንድ ጊዜ 72። ሌላ ደግሞ እዚሁ ጋር መተን ደግሞ ሁለት ጊዜ 36 72 መሆኑን እናያለን። ሌላ ደግሞ ስንወርድ ወደ ታች ደግሞ ሁለት ጊዜ 2 እያለን ማለት ነው። ፕራይሞቹን ብቻ በመከተል 2 times 2 times 2 ማለት ነው 8 ነው አይደል? 8 ስንል ደግሞ የሚቀረን 9 ነው አይደል? ስለዚህ 8 ጊዜ 9ም 72 ነው። ሌላ ደግሞ እስከ መጨረሻው ብንወርድ ደግሞ ይሄኛው 8 ነው። 8 times 3 ደግሞ 24 ነው። 24ንም ከ3 ጋር ብናበዛ ደግሞ 72 እናገኛለን። ስለዚህ ይሄ ባይነሪ ትሪ ሁሉንም ኮምቢኔሽን እንድናገኝ ይረዳናል ማለት ነው። ከዛ በኋላ በኦርደር ማስቀመጥ ነው። ይሄ አንድ አለልን፣ አንድ እናስቀምጣለን እንዳንረሳ። ያው ሰርክል እናደርጓለን ያደረግነውን። ከዛ 2 አለልን፣ 2 እናደርጋለን። ሌላ ደግሞ በኦርደር እናስቀምጣለን ካለን 3 አለ፣ 4 አለ፣ ሌላ 5 6 የለም። ከዛ 8 አለ። ከ8 በኋላ ወደታች ስንወርድ ደግሞ እዚህ ጋር ደግሞ ያላየ ነው 9 አለ። ከ9 ቀጥሎ ማን አለን? 18 አለ። ከ18 ቀጥሎ 24 አለ። ከ24 ቀጥሎ 36 አለ። ከ36 ቀጥሎ 72 አለ። በቃ ሊስት አደረግን ማለት ነው። ሊስት አድርጎ ብንባል ፋክተሩን እንደዚህ ባጭሩ ማድረግ እንችላለን። ስለዚህ አሁን ኮምቢኔሽናቸውን ብናባዛ 72ን ይሰጠናል ማለት ነው። 1 ከ72 ጋር 72 ነው። 2 ከ36 ጋር 72 ነው። 3 ከ24 ጋር 72 ነው። 4 ደግሞ ከ18 ጋር 8 ደግሞ ከ9 ጋር ብለን እንደዚህ መዘርዘር እንችላለን። ስለዚህ ይሄኛው ቨርባል ሜተድ እንደዚህ በወርድ ማስቀመጥ ነው። ሊስቲንግ ሜተድ ደግሞ እንደዚህ አድርገን ሊስት ማድረግ ነው። እና አሁን እንዴት ክሊር እንደሆነ አያችሁት አይደል? ልዩነቱ በጣም ክሊር እየሆነላችሁ ነው። በነገራችን ላይ ያልገለጽኩላችሁ አንድ ነገር አለ እዚህ ጋር። ይሄ ሊስቲንግ ሜተድ ላይ አንዳንድ ጊዜ ስሙ ሊስቲንግ ሜተድ ምን ሊባል ይችላል? ታቡሌሽን ሊባል ይችላል አንዳንድ ጊዜ ማለት ነው። የተለያየ ስም ስለሚኖረው እንዳትምታቱ። ራስተር ሜተድ ይባላል። እንደውም ብዙ ጊዜ ራስተር በጣም ኮመን ስም ነው። ራስተር ፎርም አስቀምጡ ልትባሉ ትችላላችሁ። ሌላ ደግሞ ኤኑሜሬሽን ይባላል። እና እነዚህንም ተርሞች ብትጠየቁ እንዳትምታቱ ማለት ነው። ታቡሌሽን ቢባል፣ ራስተር ቢባል፣ ኤኑሜሬሽን ቢባል ሁሉም የሚገልጸው ሊስቲንግ ሜተድ መሆኑን እንድታውቁ ብዬ ነው። ሴት ቢልደር ከሊስቲንግ ሜተድ የሚለየው በምንድነው? ፕሮፐርቲውን የኤሌመንቶችን ፕሮፐርቲ በማየት በጣም በአጭሩ በጣም ኤፊሽንት በሆነ በአጭር መልኩ ማስቀመጥ ነው እንጂ ብዙም ልዩነት የላቸውም። እና አሁን ሴት ቢልደር ሜተድ አድርገን ስናስቀምጠው አሁን ከ0 እስከ 10 ብለን ከመዘርዘር ምንድነው የምናደርገው?
ስማቸው አንድ ነው ያው n እንደሰጠነው n ይሆንና እዚህ ጋር ቅንፏን ያው the set of ማለት ነው ብለናል ይሄን ከርሊ ብሬስ the set of እንልና all x's እንለዋለን ማለት ብዙ ጊዜ እንደዚህ ነው የሚቀመጠው all x's ብለን ወይ ሴሚኮለን ወይንም ባር በጣም ኮመን የሆነው ግን ባር ነው x such that እንደማለት ነው such that x is an element of natural number እንላለን natural number ነው and ብለን ደግሞ ከአንድ እስከ 10 ነው ብለን ደግሞ እናስቀምጣለን ከአንድ እስከ 10 ነው ብለን ይሄን ስናስቀምጥ መሃል ላይ ምን እናደርጋለን አንድ ከዛ ኤሌመንት ኦፍ x ያንሳል x ደግሞ ከ10 ያንሳል ብለን እንደዚህ ከአንድ እስከ 10 ነው የሚለውን ማስቀመጥ እንችላለን አንድና 10ን ስለሚጨምር ግን ምን እናደርጋለን ሌዛን የነበረው ላይ ኦር ኢኳል ቱ እንጨምራለን ማለት ነው ሁለቱንም ስለሚጨምር ማለት ነው ስለዚህ አሁን ይሄን ስናነበው ምንድነው ማለት ነው set n is እንደማለት ነው አሁን set n is ከርሊ ብሬሷ the set of all x's such that x is an element of natural number and ያ x ደግሞ ምንላቸው ኤሌመንቶች ደግሞ ከአንድ እና በ10 መካከል ነው ብለን እንደዚህ ደግሞ አሳጥረን ስናስቀምጠው ይሄ ነው ሴት ቢልደር የምንለው እንዴት ነው ቢልድ ያደረግነው ምንድነው ማለት ነው ከመዘርዘር ይልቅ ያ ቁጥር ከአንድ እስከ 10 ነው ብለን እንደዚህ ቢልድ ያደረግነው ማለት ነው x እንጨምረን x ማለት ኤሌመንቶቹ ማለት ነው እያንዳንዱ ኤሌመንት ደግሞ ከ10 ደግሞ ያንሳል ወይም እኩል ይሆናል 10 ብለን እንደዚህ ስናስቀምጠው ማለት ነው ቢልድ አደረገን የሚባለው ፕሮፐርቲውን በማየት ይሄን ኢንቲጀር ደግሞ በሴት ቢልደር ሜተድ ስናስቀምጠው ምንድነው የምናደርገው ማለት ነው እዚህ ጋር ዜድ ስሙ እንዳለ ነው ኢኳልስ ብለን እያንዳንዱን ኤሌመንት x ብንለው የዛን ሴት x ብንላቸው እነዚህን ኤሌመንቶች ማለት ነው እነዚህን ኤሌመንቶች እያንዳንዳቸው x ብንላቸው ምንድነው ፕሮፐርቲያቸው ግን ሳይዛት እንልና ፕሮፐርቲውን እንጠቀማለን ያ x ምን መሆን አለበት ያ x is የምን ኤሌመንት ነው የኢንቲጀር ኤሌመንት ነው ኢንቲጀር ደግሞ ኔጌቲቭ ይጨምራል አይደል በዚህ ሳይድ ብንሄድ ኔጌቲቭ ነበረ ስለዚህ ሌላ ደግሞ ፕሮፐርቲ ያለ ማለት ነው መንገር ያለብን ኢንቲጀርም ቢሆን ደግሞ and ያ ደግሞ x ከእንደገና ምን መሆን አለበት x ያ x ምን ተጠቀመው is greater than -1 ማለት እንችላለን ማለት ነው አሁን ከዜሮ በታች እንግዲህ ያለው ማለት ኔጌቲቭ 1 ነው አይደል ስለዚህ ከኔጌቲቭ 1 የሚበልጥ እንደማለት ነው ስለዚህ አሁን እዚህ ጋር ኢንቲጀር መሆኑን ተናግረናል ከኔጌቲቭ 1 የሚበልጥ መሆኑን ተናግረናል አንድ ሰው ሊስት አድርግ ቢባል ይሄንን ምን ያደርጋል ውስጥ ያሉት የዛ ሴት ኤሌመንት ኢንቲጀር ነው ይላል ኢንቲጀር ሆኖ ደግሞ ሌላ ምን ክራይቴሪያ ተሰጥቶኛል ይላል ከኔጌቲቭ 1 በላይ መሆን አለበት ብሎ ያስባል ከዛ በኋላ እንግዲህ ኢንቲጀር ላይ ደግሞ ከኔጌቲቭ 1 ቀጥሎ ያለው ቁጥር ማለት ነው 0 ነው አይደለ ከዛ 0 1 2 እያለ ማስቀመጥ ይችላል ማለት ነው ወደ ኋላ ወደ ሊስቲንግ ቀይር ቢባል እንደዚህ መቀየር ይቻላል ማለት ስለዚህ ሁለቱንም ከዚህም ወደዚህ መቀየር ይቻላል ከዚህም ወደዛ መቀየር ይቻላል ይሄኛው ኮምፕሊትሊ ሊስት እያደረግን ነው ፓርሻሊ ወይም ኮምፕሊትሊ ሊስት ማድረግ እንችላለን እዚህ ጋር ደግሞ የዛን ኤሌመንቶች ፕሮፐርቲ ብቻ በማየት ፕሮፐርቲያቸውን ዲስክራይብ ማድረግ ማለት ነው እንግዲህ ሴት ቢልደር ሜተድ የምንለው አሁንም ደግሞ እንደዚህ ፋክተሩንም ደግሞ ብንል የፋክተር ኦፍ 72ንም ደግሞ እንደዚህ ሊስት ከምናደርግ ወይንም ቁጥሮቹ እንዲህ ናቸው ብለን ከምናስቀምጥ ፋክተርስ ኦፍ 72ን ለማስቀመጥ ልክ ቅድም እንዳደረግነው ዘ ሴም f ይሆንና ብለን እያንዳንዱ ኤሌመንቱን x ብንለው such that አሁን ደግሞ ኮለን ብትጠቀም ምክንያቱም ሁሉ ጊዜ እንደዚህ ባር ላይ ሆነላችሁ ይችላል x such that እንደማለት ነው እያንዳንዱ x is a factor of 72 ማስቀመጥ ይችላል ብለን እንደዚህ ማስቀመጥ እንችላለን ማለት ነው ስለዚህ ሴት ቢልደር ሜተድ ማለት በቃ ፕሮፐርቲዎቹን መግለጽ ማለት ነው ከዛ በኋላ እያንዳንዱን ኤሌመንት ዲስክራይብ ማድረግ አይጠበቅባችሁም ማለት ነው አሁን ደግሞ አንድ ምሳሌ ቢጨምርላችሁ the set of even positive integers ብላችሁ ምንድነው የምታደርጉት አሁን ይሄ ምን ሜተድ ነው የተጠቀምኩት እንላለን ማለት ነው ይሄ ቨርባል ሜተድ ነው ማለት ነው ቨርባል ሜተድ ማለት በቃ እንደዚህ በቃላት መግለጽ ማለት ነው በቨርባል ተጠቀመን አሁን ሁለተኛው ሜተድ እንጠቀም ብንል ደግሞ በሁለተኛው ለማስቀመጥ ያም ደግሞ ምንድነው tabulation ወይም ሊስቲንግ ሜተድ ወይም enumeration ወይም roster የምንለው ነው እሱ ሜተድ ላይ ደግሞ እነዚህን ኢቭን ፖዚቲቭ ኢንቲጀርስ ብላችሁ ምንድነው የምታደርጉት ፖዚቲቭ ስላልኩኝ 0 አትጨምሩ ማለት ነው 2 4 6 8 እያላችሁ ነው አይደል የምትቀጥሉት እንደዚህ ኢንቲጀርስ z ኢኳልስ ብለን እንደዚህ ነው የምናስቀምጠው አይደል አሁን በሶስተኛው ሜተድ ደግሞ እናስቀምጥ ብንል በሴት ቢልደር ሜተድ እናስቀምጥ ብንል እዚህ ጋር የምናየው ፓተርን አለ አይደል እያንዳንዱን ካያችሁት የሆነ የሚባዛው 2 ጊዜ 1 2 ነው 2 ጊዜ 2 4 ነው 2 ጊዜ 3 6 ነው አይደል አሁን እዚህ ጋር ያያችሁ ቁጥሮቹን ብታዩዋቸው ምንድነው ፓተርናቸው እያንዳንዳቸው 2 ታይምስ ኦፍ ናቹራል ነምበር ነው ማለት ነው እዚህ ጋር አሁን ካያችሁ 1 2 3 ምንድነው ናቹራል ነምበር ነው ስለዚህ እያንዳንዱ ናቹራል ነምበር በሁለት ተባስቶ እንደማለት ነው ኢቭን ነምበር ስለዚህ በሴት ቢልደር ሜተድ ለማስቀመጥ ስንፈልግ ያን ፕሮፐርቲ አይተን ምን እንላለን ማለት ነው ስናስቀምጠው
ዜዱ ስሙ እንዳለ ሆኖ እያንዳንዱ ኤሌመንት እንላለን ኤክስ ብንለው such that እንደማለት ነው። ይሄ እያንዳንዱ ኤሌመንት ውስጥ ያለው ቁጥር ምንድነው? እያንዳንዱ ኤሌመንት ውስጥ ያለው ቁጥር 2 ሲባዛ የዛ ኤን ነው። ያ ኤንን ግን መግለጽ አለብን። ምንድነው እንላለን? is an element of natural number ብለን ኤንድ እንላለን ማለት ነው። አሁን ምን ማለት ነው ይሄ? ያ እዛ ኤሌመንት ዘ ኢንቲጀር ውስጥ ያለው ኤሌመንት 2 times of n ነው። ያ n ግን ማን ነው? ሌላ ሰው ስለማያውቀው ምን እንደሆነ መግለጽ አለብን። ያ x ደግሞ ምን ማለት ያ n ማለት ደግሞ ናቹራል ነምበር ነው። እዛ የምትጠቀሙትን ኤናችን ላይ ናቹራል ነምበር ተጠቀሙ። ከዛ እያንዳንዱን ናቹራል ነምበር በሁለት ብታበዙት ኢቭን ነምበር ይሰጣል ብላችሁ እንደዚህ ፕሮፐርቲውን በማየት ለአንድ ሰው እንዲቢቀመጥለት ምን ያደርጋል ማለት ነው? ኦኬ ይልና ኤሌመንቶቹ ሊስት ሲያደርግ እዚህ ጋር ምን ያደርጋል ያ ሰው? ኦኬ 2 times of n ነው ይላል። ኤኑን ነግራችሁታል ናቹራል ነምበር እንደሆነ። ስለዚህ ምን ያደርጋል? 2 ጊዜ 1 ይላል፣ 2 ብሎ ያስቀምጣል። 2 ጊዜ 2 ይላል 4፣ 2 ጊዜ 3 6 እያለ ሊስት አድርጎ ወደ ኋላ መመለስ አያቅተውም ማለት ነው። ልክ ወደ ከዚህ ወደዚህ ለመቀየር አይቸገርም ማለት ነው። ስለዚህ ይሄ ሴት ቢልደር ሜተድ ማለት በቃ ፕሮፐርቲውን የዛ ኤሌመንቶች ፕሮፐርቲ አይታችሁ እናንተ በሚመስላችሁ ኢኩዌሽን ወይንም ደግሞ አሳጥራችሁ ታስቀምጡታላችሁ። እንዴ ካስቀመጣችሁት በኋላ ያው መዘርዘር ካስፈለገ ደግሞ ሊስቲንግ ሜተድ በመጠቀም ሊስት እናደርገዋለን ማለት ነው። አይ ሆፕ ግልጽ ሆኖላችኋል። ግልጽ ካልሆነ ኮሜንት አድርጉልኝ።